ናይጄሪያዊው ዶክተር አኪኖዋሚ አዮዲጂ አዲሴና አፍሪካ አሉኝ ከምትላቸው እውቅ የኢኮኖሚ ባለሙያዎች አንዱ ናቸው እስከ ሚኒስትርነት በደረሰው የሥራ ጊዜያቸው የሀገራቸውን ግብርና በማዘመን ይታወቃሉ የአፍሪካ ልማት ባንክን በፕሬዝዳንትነት መምራት ከጀመሩ በኋላ ደግሞ የባንኩ ካፒታል ለመጀመሪያ ጊዜ 28 ቢሊዮን ዶላር እንዲደርስ ከማድረግ ባሻገር የአፍሪካ የግብርና ትራንስፎርሜሽን ፕሮጀክትን በመተግበር ግብርናው እንዲዘምን ሚሊዮኖችም ከችግር እንዲወጡ አስተዋጽ አድርገዋል የአፍሪካ ኢንቨስትመንት ፎረምን በመመስረትም ከ ቢሊዮን ዶላር በላይ ኢንቨስትመንት ወደ አፍሪካ እንዲፈስ አስተዋጽኦ ማድረጋቸውን ታሪካቸው ያስረዳል ኢጣሊያዊው ሚስተር ፔትሮ ሳሊኒ በበኩላቸው በልጅነታቸው አያታቸው በመሰረቱት ኩባንያ ተቀጥረው በጀመሩት የግንባታ መስክ በዓለም ዙሪያ እውቅናን አትርፈዋል ውስብስብ የምህንድስና ፈተናዎችን በማለፍ ግዙፍ ግንባታዎችን እውን አድርገዋል ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በርካታ የኃይል ማመንጫ ግድቦችን በኢትዮጵያ ና በአለም ዙሪያ ገንብተዋል ከዚህ ውጭ ለግንባታ በተሰማሩባቸው አካባቢዎች ሁሉ የትምህርትና የጤና ተቋማትን በማስፋፋት ማህበራዊ ኃላፊነታቸውን በመወጣት ይታወቃሉ የአዲስ አበባ ዩኒቨርሲቲ ታዲያ ሁለቱ ግለሰቦች በአፍሪካ ግብርናን ለማሻሻል ና ለአካባቢ አየር ንብረት ተስማሚ ልማትን በማከናወንና ና የማህበራዊ ግዴታዎችን በመወጣት ላበረከቱት አስተዋጽኦ የክብር ዶክትሬትን ሰጥቷቸዋል የክብር ዶክትሬቱን ያበረከቱት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን መሰል ስኬት ላይ በቀላሉ አይደረስም ነው ያሉት ይህንን ለመሰለ እውቅና መብቃት በቀላሉ የሚሳካ አይደለም ቁርጠኝነትን መሰጠትን ጠንክሮ መሥራትንና ውጤት ለማምጣት ትኩረት ሰጥቶ በቀጣይነት መስራትን ይጠይቃል እውቅና የምንሰጣቸው ሁለቱም ግለሰቦች በተሰማሩባቸው መስኮች ተጨባጭ ውጤት የመጡ ናቸው በግብርና ኢኮኖሚክስ ና በመህንድስና በእነሱ ተግባር የአፍሪካ አጉር ተጠቃሚ ይሆናለች

ለአፍሪካ በግብርና ኢኮኖሚና በምህንድስና ለህቀት ማምጣት ጠቃሚ ነው ግብርና የበርካታ የአፍሪካ ሀገራት የጀርባ አጥንት ሲሆን በቴክኖሎጂና በትክክለኛ ፖሊሲ መደገፉ ደግሞ ለምግብ ዋስትናና ራስን ለመቻል ወሳኝ ነው ኢትዮጵያ የስንዴ ምርትን ለማሳደግ እያደረገች ያለችው ጥረትም የህልውና ጉዳይ እንጂ ምርጫ አይደለም በዘመናዊ ኢንቨስትመንት መስክ የሚደረግ ፈጠራም በአፍሪካ አዝጋሚ ለውጥ ያለውን ዘርፍ በማሳደግ ጥራት ላለው የመሠረተ ልማት ግንባታና ለስራ እድል ፈጠራ እንዲሁም ለኢኮኖሚ እድገት አስተዋጽኦ ይኖረዋል ዶክተር አዲሲናና ና ሚስተር ሳሊኒ እውቀትና ክህሎታቸውን ለኢትዮጵያውያን እንዲያካፍሉም ጠይቀዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር አዲሲና ና ዶክተር ሳሊኒ እንኳን ደስ አላችሁ እያልኩ እንደናንተ ያሉ በሺዎች የሚቆጠሩ አፍሪካውያን ኢኮኖሚስቶችና ስራ ፈጣሪዎችን እንድታፈሩ ጠይቃለሁ አዲስ አበባ ዩኒቨርሲቲም የነዚህ ክቡሯን ልምድና እውቀት ለወጣቶቻችን የሚደርስበትን ሁኔታ እንዲያመቻችም ጠይቃለሁ